ሰላም ሰላም፣ ይሄ በያንቲ ተከታታዮች፣ ዛሬ የዩቲዩብ ቪዲዮ ታምኔል እንዴት አድርገን እንሰራለን ወይንም አሰራሩን በጋራ እናያለን ማለት ነው። ፒክስል አፕሊኬሽናችንን ከፍታለን። ከከፈትን በኋላ በዚህ መልኩ ያመጣልና እዚህ ላይ በቀስት እንደማሳያችሁ ይህን ቴክስት የሚለውን እዚህ ጋር ድሌት የሚለውን በመንካት እናጠፋዋለን። በዚህ መልኩ ይመጣልን። ከዛም በኋላ እዚህ ጥግ ላይ ሶስት ነጠብጣቧን አንድ ጊዜ እነካታለን። ከዛም በኋላ እዚህ ጋር ኢሜጅ ሳይዝ የሚለውን እንመርጣለን። ከዛም በኋላ እዚች ትንሽ ቀስት የምትመስለዋለ እዚች ጋር አንድ ጊዜ እነካዋለን። አንድ ጊዜ ከነካም በኋላ እዚህ የዩቲዩብ ታምኔል የሚለውን አንድ ጊዜ ሰሌክት እናደርገዋለን ማለት ነው። ከዛም በኋላ ኦኬ እንለዋለን አንድ ጊዜ። ልክ በዚህ መልኩ ይመጣልናል። እንደዚህ ከመጣለን በኋላ ይህን ባክግራውንድ ቀለማችን ይሄ ነው። ከፈለግን መቀየር እንችላለን፣ ካልፈለግን ደግሞ በዚሁ መንቀል መቀጠል እንችላለን። መቀየር ከፈለግን ልክ እዚህ ጋር ማሳያችሁ ላይ እንሄዳለን አንድ ጊዜ። ከዛ አንድ ጊዜ ስንነካው ልክ በዚህ መልኩ ያመጣልናል። እዚህ ላይ የተለያዩ ቀለሞች እናገኛለን። እዚህም ከጋላሪያችን ላይ ያዘጋጀነው ፎቶ ካለ ያንን መምረጥ እንችላለን። እዚህም እንደው የራሱ አፕሊኬሽኑ የራሱ ፎቶዎች ምናምን አሉት ማለት ነው። ኢሜጆች ከነዚህ መምረጥ እንችላለን እንደፈለግን ማለት ነው። ካልሆነ ደግሞ እዚህ ጋር የተለያዩ ቀለሞች የራሱ ቀለሞች አሉ ማለት ነው። ይህን መምረጥ እንችላለን። እንደምታዩ የተለያዩ አይነት ቀለሞች አሉ። ይህንን መምረጥ እንችላለን። እኔ እስኪ ይሄንን ልምረጥ። ከዛም በኋላ ይህን አንዱን ከመረጣችሁ በኋላ የራይት ምልክቷን እነካለን ማለት ነው። ይህንን ከመረጠን በኋላ እኔ ለዛሬ ሰርች ላሳያችሁ የፈለግኩት እናንተ የተለያየ አይነት ሀሳብ ሊሆን ይችላል የምትሰሩት። እኔ ሎጎ አሰራር የሚል ነው ማለት ነው። ከዛ ልክ እዚህ የመደመር ምልክቷ ጋር እንሄድና ያዘጋጀነውን ኢሜጅ ወይንም የሰራነው ቪዲዮ ላይ ካፕቸር አድርገን ያወጣነውን ኢሜጅ ሰሌክት እናደርጋለን ሄደን ማለት ነው። እኔ ላይ ያዘጋጀሁት ይሄንን ነው። ከዛም በኋላ በዚህ መልኩ ሲያመጣልን እዚች የሬት ምልክቷን አንድ ጊዜ እንነካዋለን ማለት ነው። ይህን እንደዚህ አድርገን እናስተካክላለን ማለት ነው። ይህ የዩቲዩብ ቻናሌ ሎጎ ስለሆነ ያው ለምሳሌ ነው። እናንተ የፈለጋችሁትን አይነት እንደ ቪዲዮዋችሁ ትሰራላችሁ ማለት ነው። ከዛም በኋላ ይህን እንደዚህ ካስተካከልኩ በኋላ እንደዚህ በማንቀሳቀስ ከዛ ጽሁፍ አስገባበታለሁ። ወይም ጽሁፍ ለማስገባት ልክ እዚህ ጋር የምትለዋ ላይ እንሄድና አንድ ጊዜ እነከዋለን። ከዚህ ላይ ቴክስት የሚለውን የመደመር ምልክቷ አንድ ጊዜ ክሊክ እናደርገዋለን። ከዛም ልክ እዚህ ላይ ቴክስት የሚለው መጥቶልናል ማለት ነው። ይህንን ወደ መሀል ሰብት እናደርገውና በዚህ ላይ የእርሳስ ምልክቷ ላይ አንድ ጊዜ እነከዋለን ማለት ነው። ከዛ ይህን ቴክስት የሚለውን እንደዚህ ካጠፋ ነው በኋላ የፈለግነውን አይነት ጽሁፍ እናስገባለን ማለት ነው። ለእኔ አሁን ሎጎ አሰራር ስለሆነ ምርጥ ሎጎ አሰራር ብዬ ደንለዋለሁ ማለት ነው። ከዚች ጋር ኦኬ የምትለዋን እነካለን። ልክ እንደምታዩት በዚህ መልኩ መጥቶልናል ማለት ነው። ከዛ እዚህ ጋር ያሉትን ኦፕሽኖች ስክሮል በማድረግ ጽሁፋችንን ያማረና ውብ ማድረግ እንችላለን። እዚህ ሳይዝ የሚለው ላይ አንድ ጊዜ እነካዋለን። ከዛም በኋላ ይህንን እንደዚህ በመጨመርና በመቀነስ የጽሁፉን መጠን መጨመርና መቀነስ እንችላለን ማለት ነው። ከዛ ስንወጣ የራይት ምልክቱ እየነካ መውጣት ነው። ከዛም በኋላ እንደምታዩት እዚህ ጋር ደግሞ ከለር አለ። ከለሩን መቀየር እንችላለን። የፈለግነውን አይነት ከለር መምረጥ እንችላለን። እንደዚህ እያደረግን መቀያየር እንችላለን። ከፈለግን ጥቁር ማድረግ እንችላለን፣ ቀይ፣ እንደውም የፈለጋችሁትን አይነት ቀለም ማድረግ እና መጠቀም ትችላላችሁ ማለት ነው።
ከዛ ይፈልቅ ቀለም ከመረጣችሁ በኋላ የራይት ምልክቱ እየነካችሁ መውጣት ነው። ጽሑፉን እንደፈለጋችሁ በተለያየ አቅጣጫ ማንቀሳቀስም መቀየር ከፈለጋችሁ እንደዚህ ማድረግ ትችላላችሁ እና በፈለጋችሁት አቅጣጫ መጠቀም ትችላላችሁ። እዚህም ፎንት የሚለው አለ። ፎንት ትገቡና የፈለጋችሁትን የአጻጻፍ ዘዴ አይነት መምረጥ ትችላላችሁ ማለት ነው። ከዛ ኦኬ ብላችሁ ትወጣላችሁ። ስታይል የሚልም አለ እዚህ ጋር። ስታይሉን የፈለጋችሁን ቦልድ ማድረግ ትችላላችሁ። እዚህ ጋር ደግሞ ከርቭ የሚል አለ። ከርቭ እንደዚህ አድርጋችሁ እንደዚህ ከርቭ መስራት ከፈለጋችሁ ማለት ነው ማድረግ ትችላላችሁ። እዚህ ጋር ባክግራውንድ የሚል አለ። ይችን ኦን ስናረጋት ባክግራውንድ እንደዚህ አድርጎ ይሰራልናል ማለት ነው። ባክግራውንዳችን እንደዚህ አድርገን ባክግራውንዳችን ማስተካከል እንችላለን። እንደዚህ ምናምን እያደረግን ምርጥ ሎጎ መስራት እንችላለን ማለት ነው። ከዛም በኋላ ምርጥ ሎጎ እንደዚህ እያደረግን መስራት እንችላለን። ምርጥ ታምሊን ማለት ነው። ጽሁፋችሁ ላይም ስቶክ እንዲኖረው ከፈለጋችሁ ይህንን ሆን ማድረግ ነው ማለት ነው። ከስቶክ ዊድዙን እንደዚህ እያደረጋችሁ መጨመር ነው። ከዛም በኋላ እዚህ ጋር ኢምፖስ የሚለውን እንመርጠዋለን ማለት ነው። ከዛ እነዚህም እንደዚህ እያደረጋችሁ መጨመር መቀነስ ያማረና ውብ እንዲሆንላችሁ ማለት ነው። እንደዚህ ማድረግ ትችላላችሁ። እዚህ ጋር ስሪዲ ሮቴት እና ስሪዲ ቴክስት የሚል አለ። ይህንን አሁን ስታረጉት እንደምታዩት እንደዚህ ስሪዲ ቴክስት መጻፍ እንችላለን ማለት ነው። በዚህ መልኩ የተለያዩ እንደዚህ እያደረጋችሁ ምርጥ ታምሌል መስራት ትችላላችሁ ማለት ነው። ይሄ እንግዲህ ከብዙ በጥቂቱ ነው የፒክሰል ላብ አሰራር ምርጥ ታምሌል በዚህ መንገድ መስራት ይችላል ማለት ነው። ከዛ ከጨረሳችሁ በኋላ እዚህ የሚያሳያችሁ ላይ ትገቡና አንድ ጊዜ ትመታላችሁ። ከዛ በኋላ ሴቭ ኢሜጅ ሴቫስታን ኢሜጅ የሚለውን እንካለን። ከዛ በኋላ ዝች ጋር እንሄድና አንድ ጊዜ እንቀዋለን። ከዛ ወደ ታች ስክሮል ካረግን በኋላ ይህን አልትራ የሚለውን አንድ ጊዜ እናቀዋለን። ከዛ በኋላ እዚህ ሴቭ ቱ ጋላሪ የሚለውን እናካለን ማለት ነው። እንግዲህ የሰራነው ታምኔል ጋላሪያችን ላይ ሴቭ ተደርጓል ማለት ነው። የዛሬው ትምህርታችን ይህን ይመስል ነበረ። እንግዲህ በቀጣይ እስከምንገናኝ ሰብስክራይብ፣ ላይክ እና ሼር ማድረጋችሁን አትርሱ። ጥያቄ እና እንዲሰራላችሁ የምትፈልጉት ቪዲዮም ካለ ሎጎን በተመለከተ ታምኔልን፣ ባነርን እንዲሁም የተለያዩ ቪዲዮ ኤዲቲንግ አፕሊኬሽኖች በተመለከተ ጥያቄ መጠየቅ ትችላላችሁ። በኮሜንት እንዲሁም በቴሌግራም ቻናሌ ላይ መጠየቅ ትችላላችሁ ማለት ነው።